የተሻሻሉ የእንስሳት መኖ ዝርያዎችን ለህብረተሰቡ እያደረሰ መሆኑን የደብረ ማርቆስ ዩኒቨርሲቲ አስታወቀ አዳዲሶቹ የመኖ ዝርያዎች የአካባቢውን የአየር ጠባይ የተላመዱ መሆናቸውን ዩኒቨርሲቲው ገልጿል አማኑኤል ጀንበሩ ተጨማሪ ያለው የእንስሳ መኖ ዝርያዎች ለእንስሳ እድገትና ልማት አይነተኛውን ድርሻ ይወስዳሉ ከዚህ ጋር ተያይዞ ዎች የተለያዩ ጥናትና ምርምሮች ይካሄዳሉ የደብረ ማርቆስ ዩኒቨርሲቲም የእንስሳ ሀብት ልማቱን ማሳደግ የሚችሉ የመኖ ዝርያዎችን ለማህበረሰቡ እያስተዋወቀ መሆኑን ገልጿል አዳዲሶቹ የመኖ ዝርያዎችም የአካባቢውን የአየር ንብረት የተላመዱ ናቸው ይላል ከዚህ በፊት ይህ አካባቢ የተለያዩ የመኖ ዝርያዎች የሉትም እና ደግሞ ብዙ የምርምር ስራ የተሰራበት አካባቢ አይደለም በዚህ በመኖ ላይ ስለዚህ እነዛ እነዛን ስራዎች ነው እየሰራን ያለ እና ያሉ ዝርያዎች ናቸው እነዚያን ዝርያዎች ከአካባቢው ጋር እንዴት ይላመዳሉ እንዴት ብንጠቀምበቸው ያጠቃቀማቸውን የነዚያን እነዛን ስራዎች ነው እየሰራን ያለ ነው አዳዲሶቹ ዝርያዎችም ከተለያዩ የምርምር ተቋማት የተገኙና በራሱ ምርምር ያበለጸጋቸው መሆኑንም አስታውቋል እኛም ስናመጣቸው ከምርምር ጣቢያዎች ከተለያ ለምሳሌ ሆለታ ግብርና ምርምር ጣቢያ አለ የተለያዩ የምርምር ጣቢያዎች አሉ ከነዛ እየወሰድ ነው ምና ከኢልሪ አሁኔ ኢልሪ የሚባል ድርጅት አለ ከዛም ዝርያዎቹን ከነዛ እየወሰድን ነው እዚሁ የምናባዛቸውን እና ሌላ የማላመድ ስራዎችን እየሰራን ያለ ነው ማለት ነው ኢትዮጵያ ከአለም በእንስሳ ሀብት ልማት ቀዳሚ ከሚባሉት ሀገራት ትመደባለች ምንም እንኳን የተትረፈረፈ የእንስሳ ሀብት ቢኖራትም የመኖ ጥረት ከሀብቷ እንዳትጠቀም ማነቆ ሆኖባት ቆይቷል